سلام سلام تينا ستلين يتكبراتو نا يتودداتو يجانالي بيسبوج انكوان بسلام ودى جانالي متاتو لما تاكوين دكتر مهرتا ببالالو زاري سلا كبرانزنا ويمدمو سلا تنكلنا نالن واندوچم يسيث كبرانزنا ويمدمو تنكلنا لموساد مادرقيا لباتو اندادنات بجالو نزم نالن مالتنو بكتتا ودى زاري پروغراماتشن كمالفاتشن بفيت لجانالاتشن عاديسي ونات سووج ቻናላችንን ሰብስክራይብ ታደርጉ ብዙ ተቀማላችሁ በተለይ በወሲብ በጤና እንዲሁም ደግሞ በፍቅርና በትዳር ዙሪያ ሁሉ የምንለቃቸው አስተማሪ ቪዲዮዎች በመከታተል የተሻለ ግንዛቤ መፍጠር ትችላላችሁ። በቀጥታ ወደ ዛሬው ርዕሳችን ስንመለስ በመጀመሪያ በዚህ በድንግልና ዙሪያ ሁሉም ሴቶች ባይባሉም እንኳን ብዙ ሴቶች ለመጀመሪያ ጊዜ ወሲብ ሲያርጉ ሊደሙ ይችላሉ። ነገር ግን ይህ ነገር እንደ ችግር መታየት የለበትም። ሴት ልጅ የምትደመው የወንዱ ብልት በቀጥታ ወደ ሴቷ ብልት ሲገባ ነው። ይህ ማለት ክብረ ንጽህናዋ ሲደፈር ማለት ነው። ክብረ ንጽህና ወይም ደግሞ ድንግልና ማለት ደግሞ በሴት ብልት በመግቢያ ላይ የሚገኝ ሽፋን አለ። ያንን አካል ነው የክብረ ንጽህና ሽፋን የምንለው ማለት ነው። እዚህ ላይ አንድ ሁሉም ሰው ሊረዳው የሚፈልገው ነገር ሁሉም ሴቶች አንድ አይነት የክብረ ንጽህና ሽፋን የላቸውም። በሴቶች ላይ ሊኖር የሚችሉ የክብረ ንጽህና ሽፋን አካላት አራት አይነት ናቸው። እነሱ ከዚህ በመቀጠል እናያቸዋለን። አንደኛው ሲስ የክብረ ንጽህና ሽፋን ያላቸው ሴቶች አሉ። ብዙ ሴቶች በክብረ ንጽህናቸው ሽፋን ማከል 2 ሴንቲሜትር ወረድ ብሎ የሚገኝ ቀዳዳ አለ። በመጀመሪያ የግብረ ስጋ ግንኙነት ይህንን ሽፋን የወንድ ልጅ ብልት በሚከፋው ሰዓት ይለጣጥና ይበሳል። ይህም ትንሽ ህመም ወይም ደግሞ መድማት ሊኖረው ይችላል ማለት ነው። ሁለተኛው ደግሞ ጭራሹ የክብረ ንጽህና ሽፋን የሌላቸው ሴቶች አሉ። አንዳንድ ሴቶች ያለዚህ ሽፋን ሊወለዱ ይችላሉ። ስለዚህ የመጀመሪያው የግብረ ስጋ ግንኙነት በሚያደርጉበት ሰዓት ምንም አይነት ህመም ላይፈጠርባቸው ይችላል ማለት ነው። በሶስተኛ ደረጃ የምናገኘው ደግሞ የተበጠሰ የክብረ ንጽህና ሽፋን ያላቸው ሴቶች አሉ። የተበጠሰ የክብረ ንጽህና ሽፋን ማለት ሴቶች በሁለት መንገድ የክብረ ንጽህናቸው ሽፋን ሊለጠጥ ይችላል። አንደኛው በስፖርት ሊጠፋ ይችላል፣ ሁለተኛው ደግሞ በግብረ ስጋ ግንኙነት ሊጠፋ ይችላል ማለት ነው። በነገራችን ላይ አንዳንድ ሴቶች ሳያውቁት ከፍተኛ ስፖርታዊ እንቅስቃሴ በተለይ ከዚህ ከወገብ በታች የሚሰሩ ስፖርታዊ እንቅስቃሴዎች በተደጋጋሚ ጊዜ የምትሰራ ከሆነ ያንን የክብረ ንጽህና ሽፋን መለጠጥ ወይም ደግሞ ሊነሳ ይችላል። በዚህ ሰዓት ሴቷ ወሲብ በምትፈጽምበት ሰዓት ኦልሬዲ ያንን ክብረ ንጽህና ሽፋን ስለሄደ ምንም ላያማት ይችላል ማለት ነው፣ ወይም ደግሞ ላትደማት ይችላለች። አንድ ማወቅ ያለባችሁ ነገር ክብረ ንጽህናችሁ በስፖርት ሊጠፋ እንደሚችል ማወቅ ያስፈልጋል። አንዳንድ ጊዜ ደግሞ ጭራሹ የክብረ ንጽህና ሽፋን የሌላቸው ሴቶች አሉ። ስለዚህ እነዚህ ሴቶችም ምንም አይነት ህመም ላያጋጥማቸው ይችላል ማለት ነው። ማለት ወሲብ በሚያደርጉበት ሰዓት ምንም አይነት የህመም ስሜት ወይም ደግሞ መድማት ላያጋጥማቸው ይችላል ማለት ነው። ስለዚህ ወንዶችም ይሄ ነገር ታሳቢ ማድረግ አለባችሁ። በአራተኛ ደረጃ የምናገኘው ደግሞ ወፍራም የክብረ ንጽህና ሽፋን ያላቸው ሴቶች አሉ። በዓለማችን ላይ 10% የሚሆኑ ሴቶች በጣም ወፍራም የክብረ ንጽህና ሽፋን ያላቸው ሴቶች ናቸው። ስለዚህ እነዚህ ወፍራም የክብረ ንጽህና ሽፋን ያላቸው ሴቶች ወሲብ በሚያደርጉበት ሰዓት ወንዱ ብልቱ ማስገባት ሊቸገር ይችላል። ስለዚህ እንደዚህ አይነት ችግር ካጋጠማችሁ ጣቶቿን በመጠቀም የክብረ ንጽህና ሽፋን ማስፋት ትችላለች። እንደዛም ሆኖ ልትለጥጠው ካልቻለች ወደ ሆስፒታል በመሄድ በህክምና ዘዴ ሊለጥጡ ይችላሉ ማለት ነው። ስለዚህ በጣም የምትፈሩ ሴቶች ለፍቅረኛሽ ወይም ደግሞ ለባልሽ ካለሽ ፍቅር አንጻር ሲታይ በጣም ትንሽ ህመም ነው ማለት ይቻላል። ስለዚህ ምንም አይነት የፍራት ስሜት ወይም ደግሞ መጨናነቅ የለባችሁም እላለሁ። መርፌን ደግሞ ወቃት አይነት አድርጋችሁ ማሰብ ትችላላችሁ። ወንዶችም ደግሞ ከድንግል ሴት ጋር የግብረ ስጋ ግንኙነት በምታደርጉበት ጊዜ እነዚህ ነገሮች አሲም በማድረግ ግንኙነት ማድረግ ትችላላችሁ ማለት ነው። ስለዚህ ከድንግል ሴት ጋር ወሲብ ስታደርግ ሚስትህ የሚለጠጥ ወይም ደግሞ የሚበጠስ የክብረ ንጽህና ሽፋን ሊኖራት ስለሚችል የመጀመሪያ የግብረ ስጋ ግንኙነት በምታደርግበት ሰዓት ብልትህ በዝግታ ማስገባት ይኖርብሃል ማለት ነው። ምክንያቱም ምንም በማያሳምን ሁኔታ ወይም ደግሞ ትንሽ ህመም ባለበት ሁኔታ በተፈጽመው ለሚስት ያለን ፍቅር ያሳያል ማለት ነው። ስለዚህ ቀስ ብለህ በማስገባት አስፈላጊ ከሆነ ደግሞ የሰውነት ቅባቶች ማለስለሻ መጠቀም ትችላለህ ማለት ነው። በተለይ እነዚህ ቅባቶች የሚያስፈልጉት አንዳንድ ሴቶች ላይ የመጀመሪያ የግብረ ስጋ ግንኙነት በሚያደርጉበት ጊዜ የሚያመነጩት የተፈጥሮ ቅባት ወይም ደግሞ ብልቱ አካባቢ ያለው እርጥበት ትንሽ ሊሆን ስለሚችል አንዳንድ የሰውነት ቅባቶች ብትጠቀም ምንም ችግር የለውም ማለት ነው። እናም ደግሞ ወንድ ልጅ ብልቱ ወደ ሴቷ ብልት ከማስገባቱ በፊት ማድረግ ያለበት ነገር ባለፈው በሰራሁት ቪዲዮ ላይ ተነጋግረን ነበር። ስለዚህ ወንዶች ግንኙነት በምታደርጉበት ሰዓት ብልትህ ከተገቢ በላይ ላለማስገባት መሞከር አለብህ። አብዛኛው ጊዜ ሴቶች የወንድ ልጅ ብልት 10 ሴንቲሜትር ያህል ቢገባ ደስ ይላቸዋል። ስለዚህ ሴቶችም ግንኙነት በምታደርጉበት ሰዓት ግንኙነቱ ህመም ያለው ሆኖ ካገኘሽው
ለባልሽ መንገር አለብሽ እሱም በዛ ሰዓት ነው መከነስ ይችላል ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበር። ቪዲዮው ከተመቻችሁና አስተማሪ ከነበረ ላይክ አድርጉ። እንዲሁም ደግሞ ሁሌ የሚለቀቃቸው አስተማሪ ቪዲዮዎች እንዲደርሳችሁ Subscribe ማድረጉን አትርሱ። ያላችሁ ሐሳብ አስተያየት እንዲሁም ደግሞ ጥያቄ ኮሜንት ላይ አስቀምጡልኝ። በግል ጥያቄ መጠየቅ ፈልጉ @ninefo ብላችሁ Telegram ቻናል ላይ መጠየቅ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ቸርን ሰንብት።